የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መረጃ እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። 20 ሺህ የሚጠጋ የኤርትራ ጦር ወደ አዋሳኝ አካባቢዎች መጠጋቱ ተገልጿል። አማጺው በኤርትራ ላይ የሚፈጽመውን ጸባጫሪ ተግባር አጠናክሮ ቀጥሏል። የህወሓት አማጺ ቡድን የተኩስ አቁም ካደረግኩ 5 ቀን ቢሆነኝም ምንም አይነት እርዳታ አልደረሰኝም ብለዋል። በቀጣይ 5 ቀናት ውስጥ የፌዴራል መንግስት ስምምነቱን ተግባራዊ የማያደርግ ከሆነ በአማራና አፋር አካባቢዎች ላይ አዲስ ጠንካራ ጥቃትና ወረራ እንደሚፈጽም ገልጸዋል። የብሔራዊ መረጃና ደህንነት አገልግሎት 14 የአልሻባብና 36 የአይኤስ የሽብር ቡድን አባላት በቁጥጥር ስር እንዲውሉ ማድረጉን ገልጸዋል። ሰሜን ኮሪያ ለአሜሪካ ቅዠት መሆኗን ቀጥላለች። የሩሲያና ዩክሬን ጦርነት እጅግ ምቹ እንደሆነላት ተገልጿል። ኪም ጆንግ ኡን የአህጉር አቋራጭ ሚሳይል ሙከራው የአሜሪካን ወታደራዊ እርምጃ ለመከላከል የሚረዳ ነው ብለዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የህወሓት አማጺ ቡድን የተኩስ አቁም ካደረግኩ 5 ቀን ቢሆነኝ ምንም አይነት እርዳታ አልደረሰኝም ብለዋል። አማጺው እስካሁን ድረስ ምንም አይነት ድጋፍ ትግራይ አልገባም ብለዋል። በአፋጣኝ ስምምነቱ ተግባራዊ የማይደረግ ከሆነ ወደ ማጥቃት እርምጃው እንደሚመለስ አስታውቀዋል። የህወሓት አማጺ ከተለያዩ አካላት የሚቀርበው ድጋፍ ትግራይ እንዲገባ ከመጠየቁም ባለፈ በትግራይ የተጣሉት ገደቦች ሙሉ በሙሉ ይነሱ ብለዋል። ባንክ ቤቶች እንዲከፈቱ ጠይቀዋል። በዛሬው ዕለት ለቡድኑ ቅርበት ያላቸው የመረጃ ምንጮች ባወጡት መረጃ የህወሓት አማጺ በሚቀጥሉት 5 ቀናት ውስጥ የእርዳታ ድጋፎች በከፍተኛ መጠን ወደ ትግራይ ካልገቡ እንዲሁም በክልሉ ላይ የተጣሉ ገደቦች ካልተነሱ በአማራና አፋር ክልል ጠንካራ ወረራና ጥቃት እንደሚያደርስ አስታውቀዋል። መብራት፣ ስልክና ኢንተርኔት አገልግሎት መስጠት እንዲጀምሩ አሳስበዋል። እነዚህ ተፈጻሚ የማይሆኑ ከሆነ ግን የፌዴራል መንግስት ስምምነት ስለጣሰ ወደ ውጊያው እመለሳለሁ ብለዋል። የትግራይ ወራሪ ቡድን ምንም እንኳን ውጊያ አቆምኩ ቢልም በአፋርና አማራ ክልል አሁንም ጥቃት እየሰነዘረ እንደሚገኝም ተገልጿል። በራያ በኩል ተጨማሪ ወረራ ለመፈጸም እየተንቀሳቀሰ ይገኛል። በአፋር በኤሬፕቲ በአባላ በኩልም አዲስ ጥቃት ሰንዝሯል። የተነጠቃቸውን ቦታዎች መልሶ ለመያዝ እየተፍጨረጨረ ይገኛል ተብሏል። የክልሉ የጸጥታ ኃይል አሁንም ብቻውን አማጺውን ድል እየነሳ ይገኛል። ይህ በእንዲህ እያለ የኤርትራ ከፍተኛ ጦር ወደ ትግራይ አዋሳኝ አካባቢዎች መጠጋቱ ተገልጿል። አማጺው ሰሞኑን በአዋሳኝ ቦታዎች ላይ ባሰፈረው ኃይል ሀገሪቱ ላይ ጸባጫሪ ተግባር መፈጸሙን ተከትሎ ነው ኤርትራ ሰራዊቷን ያስጠጋችው ተብሏል። የመረጃ ምንጮች በትናንትና ዕለት እና ዛሬ ብቻ ኤርትራ ከ20 ሺህ በላይ ወታደሮቿንና ከባባድ መሳሪያዎቿን በዛላምበሳና በራማ በኩል እንዳሰፈረች ገልጸዋል። የህወሓት አማጺ ቡድን እያደረገ ባለው እንቅስቃሴ በአዋሳኝ አካባቢ በሚገኙ በኤርትራ ግዛቶች ላይ ወረራ ሊፈጽም እንደሚችል ተገልጿል። ቡድኑ ባለፈው ሳምንት በአካባቢው ላይ ተደጋጋሚ ከባድ መሳሪያ ጥቃት ሲያደርስ እንደነበረም ተገልጿል። ሆኖም ግን የኤርትራ መንግስት የአማጺውን ጸባጫሪ ተግባርን በሆደ ሰፊነት ሲያልፍ ነበር ተብሏል። አሁን ግን የአማጺው ፍላጎት ትንኮሳ ብቻ ሳይሆን በኤርትራ ላይ ድንገተኛ ወረራ የመፈጸም ፍላጎትም ጭምር መሆኑ በመታወቁ የኤርትራ ጦር ተጠግቶ በተጠንቀቅ ላይ ይገኛል ተብሏል። የህወሓት አማጺ በአፋርና አማራ ክልል የፈጸመ ወረራ አልበቃ ብሎት በጎረቤት ሀገር ኤርትራ ላይ ወረራ ለመፈጸም አሰፍስፎ ይገኛል። ተዋጊውን አስፍሯል። ከባባድ መሳሪያዎቹንም አጥምደዋል። ኤርትራ ከህወሓት ጋር ጦርነት ውስጥ የምትገባ ከሆነ የአማጺው ቀጣይ ህልውናው እንዲያከትም ታደርገዋለች ተብሏል። ወደ ሌሎች መረጃዎች ስናልፍ የህወሓት ሰርጎ ገብ ነፍስ አጥፊዎች በአስደናቂ ክትትል በቁጥጥር ስር መዋላቸው ተገልጿል።
አማጺው አማራ ክልልን ለማተራመስ የተነሳሳው ሴራ ከሽፏል። የቡድኑ ሰርጎ ገቦች ተለቅመው ተይዘዋል። የብሔራዊ መረጃና ደህንነት ተቋማት ከፌዴራልና ከአማራ ክልል ፖሊስ ጋር በቅንጅት ባደረገው ከፍተኛ ጥናትና ክትትል ህወሓት የፋኖ አመራርን ለማስመታት ያሰማራቸው ቅጥረኞች በቁጥጥር ስር መዋላቸው ተሰምተዋል። በወልዲያና በባህር ዳር ከተሞች ከግለሰብ መኖሪያ ቤት ተከራይተው የህወሓት ዓላማ ለማሳካት ሲንቀሳቀሱ እንደነበሩ ተገልጸዋል። ህወሓት ከመንግስት ጋር መጠነኛ የሆነ ቅራኔ ውስጥ የገባውን የፋኖ አመራር በማስገደል ይህንን ተከትሎ በሚፈጠር አለመረጋጋት በክልሉ የእርስ በርስ ግጭት ለመፍጠር አስቦ እንደነበር ተገልጿል። እስካሁን ድረስ አማጺ ፋኖ አመራር ለማስመታት በሚል ያሰማራቸው 10 ሰርጎ ገቦች በፌዴራል ፖሊስና በአማራ ክልል ፖሊስ ቅንጅት ታድነው መያዛቸው ተገልጿል። የብሔራዊ መረጃና ደህንነት ተቋማት አስደናቂ የክትትል ስራ መስራታቸውም ተገልጿል። በአሁኑ ሰዓት በቁጥጥር ስር የዋሉ አካላት ጠንካራ ምርመራ እየተደረገባቸው ይገኛል። የህወሓት ቅጥረኞች ስለመሆናቸው ማረጋገጫ ተገኝተዋል። ቀሪ ግብረ አበሮቹ መኖራቸው ስለተረጋገጠ ከፍተኛ ኦፕሬሽን እየተደረገ ይገኛል ተብሏል። አማጺው በጠላትነት በፈረጀው በአማራው ላይ አዲስ ወረራ ለማድረግ እያደረገ ያለው መፍጨርጨር ሲከሽፍበት፣ በሰርጎ ገቦቹ ፍላጎቱን ለማሳካት እየጣረ ይገኛል። ከዚህ ቀደም የህወሓት አማጺ ተልእኮን ተቀብለው ሲንቀሳቀሱ የነበሩ ሰርጎ ገቦች በተለያዩ የአማራ ክልል አካባቢዎች በቁጥጥር ስር መዋላቸው ይታወቃል። የአማራ ህዝብ ለከፋፋ አጀንዳዎች ጆሮውን ሳይሰጥ አንድነቱን ማሳየት አለበትም ተብሏል። ወደ ሌላ መረጃ ስናልፍ የብሔራዊ መረጃና ደህንነት አገልግሎት ውጤታማ የመረጃ ስምሪት ማድረጉን አስታውቋል። ብሔራዊ መረጃና ደህንነት አገልግሎት ስትራቴጂክ እይታውን ካጋጠመው አገራዊ የደህንነት ስጋት አንጻር በመቃኘት ውጤታማ የመረጃ ስምሪት ማድረጉን ገልጸዋል። አገልግሎቱ የ2014 የስራ ዘመን የግማሽ ዓመት የእቅድ አፈጻጸም ላይ ጥልቅ ግምገማ በማድረግ በቀጣይ ተግባራት ላይ አቅጣጫዎቹን ማስቀመጡን ለኢዜአ በላከው መግለጫ ገልጸዋል። በህወሓት አማጽ የተሰነዘረው ጥቃት ከፍተኛ ሀገራዊ የደህንነት ስጋት የደቀነባቸው አጋጣሚዎች ተፈጥረው ነበር ብለዋል። ከውጭ ኃይሎች በተከፈተ የተቀናጀ ጫናና ጣልቃ ገብነት የኃይል ሚዛንን ለማሳጣት ሙከራ መደረጉንም ገልጸዋል። በህዝብ ምርጫ ሰላማዊ ስልጣን ሽግግር ለማድረግ ዝግጅት በተጠናቀቀበት ወቅት ሀገራዊ የደህንነት ስጋቱን እንደ መልካም አጋጣሚ በመጠቀም የሽግግር መንግስት እንዲመሰረትና መንግስታዊ ስልጣን በድርድር እንዲያዝ የሚደረግ ግፊት ከመጨመሩ ባሻገር የተለያዩ ታጣቂዎች የስጋት ምንጭ እንደሆኑ እድል መፍጠሩን ገልጸዋል። እንደ ሀገር ተደቅኖ የነበረው የህልውና ስጋት በመቀልበስ ያስቻለ ውጤታማ የመረጃ ስምሪት መከናወኑንም ገልጸዋል። በተለይም የመረጃ ኦፊሰሮችንና አመራሮች የስጋት ቀጠናዎች ድረስ ዘልቀው በመግባት መረጃ በማሰባሰብ አመራር በመስጠት ያበረከቱት አስተዋጽኦ ለድሉ የማይተካ ሚና ማበርከቱን ገልጸዋል። አገልግሎት መስሪያ ቤቱ ከወራሪ ህወሓት ኃይል ጋር የተያያዙ የተለያዩ ወታደራዊ ምስጢሮችን፣ ድብቅ ሴራዎችንና የሽብር እቅዶችን የሚያጋልጡ መረጃዎችና ሰነዶችን በመሰብሰብ በማደራጀትና ተንትኖ ለሚመለከተው አካል በማቅረብ እንደ ሀገር ተደቅኖ የነበረው አደጋ እንዲቀለበስ ተቋማዊ ተልእኮውን መወጣቱ ተገልጿል። በተጨማሪም ለቡድኑ መረጃ ሲያቀብሉ የነበሩ በርካታ ተጠርጣሪዎች በቁጥጥር ስር እንዲውሉ መደረጉም ተገልጿል። የሽኔና የሌሎችንም ታጣቂዎች እንቅስቃሴዎች ለመግታትም ተቋሙ የመረጃ ስምሪት በመስጠት ሊደርሱ የሚችሉትን ከፍተኛ አደጋዎችን ማስቀራቱን አስታውቋል። የሽብር ቡድኑን የግንኙነት መረብ በምስጢራዊ ክትትል በመለየት በርካታ ተጠርጣሪዎች ላይ መረጃና ማስረጃ በመሰብሰብ በሕግ ተጠያቂ እንዲሆኑ የማድረግ ስራ መከናወኑን ገልጸዋል። ከውጭ የሚቃጣ የሽብርተኝነት አደጋን በመከላከል ረገድም አልሻባብና አይኤስ የሚያደርጉትን ምልመላ፣ ሰርጎ ገብነትና ስልጠናን እንዲሁም እንቅስቃሴ በተመለከተ መረጃዎችን በመሰብሰብ እርምጃ መውሰዱንም የብሔራዊ መረጃና ደህንነት አገልግሎት ገልጸዋል። በዚህም 14 የአልሻባብና 36 የአይኤስ የሽብር ቡድን አባላት በቁጥጥር ስር እንዲውሉ ተደርጓል ብለዋል። ወደ ሌላ መረጃ ስናልፍ ሰሜን ኮሪያ ለአሜሪካ ቅዠት መሆኗን ቀጥላለች። ጦርነቱ እጅግ ምቹ እንደሆነላት ተገልጿል።
ዓለም ትኩረቱን ወደ ሩሲያና ዩክሬን ጦርነት ባደረገበት ወቅት የኒውክሌር ሀገሯ ሰሜን ኮሪያ ተደጋጋሚ የሚሳይል ሙከራዎችን እያደረገች ትገኛለች። ይህን ከማድረግ የሚያግደኝ ምንም ነገር የለም ብላለች። ኪም ጆንግ ኡን ሰሜን ኮሪያ አስፈሪ የማጥቃት አቅም መገንባቷን ትቀጥላለች ሲሉ ተናግረዋል። የአህጉር አቋራጭ ሚሳይል ሙከራው የአሜሪካን ወታደራዊ እርምጃ ለመከላከል የሚረዳ ነው ተብሏል። ሰሜን ኮሪያ ግዙፉን ህዋ ሶንግ 17 አህጉር አቋራጭ ሚሳይል ሙከራ አድርጋለች። ሰሜን ኮሪያ ለማንም የማይታለልና የማይገዛ አስፈሪ የማጥቃት አቅም መገንባቷን እንደምትቀጥል የሀገሪቱ መሪ ኪም ጆንጉን አስታውቀዋል። ኪም ጆንጉን ባሳለፍነው ሐሙስ በተካሄደውና በሀገሪቱ ግዙፍ በተባለለት የሚሳይል ሙከራ ላይ የተሳተፉ ሰራተኞችን በጎበኙበት ጊዜ ነው ይህንን የተናገሩ ተብሏል። ጦርነትን ማስቀረት አይችልም፣ ነገር ግን በኢምፕሪያሊስቶች የሚደረጉ ትንኮሳዎችን መቆጣጠር የሚቻለው በጠንካራ ሰራዊት ነው ብለዋል። 17 አህጉር አቋራጭ ሚሳኤል ሙከራ አሜሪካ የምትወስደውን ማንኛውንም ወታደራዊ እርምጃ ለመከላከል የሚረዳ መሆኑንም ኪም ጆንጉን ተናግረዋል። ኪም ጆንጉን አክለውም የመከላከያ ኃይላቸው ለማንም የማይገዛና የማይታለል ከባድ ፈተናዎችና ችግሮችን ቢያጋጥሙትም በጽናት እንደሚቆይ ተናግረዋል። ኪም የሀገሪቱን የኒውክሌር ኃይል እንደ ማሳያነት በመጥቀስ ሰሜን ኮሪያ ፍጹም የሆነና ጠንካራ ስትራቴጂካዊ ኃይል መገንባቷን ትቀጥላለች ብለዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።